ጠባብ ጠባብ ይከራከሩ ቤተሰብ ይሁን ናኖ ናኖ ነይ ካንቻለኝ ጉዳይ ናኖ ናኖ ነይ ናኖ ናኖ ነይ ካንቻለ ፍዋይነትን ቴዳፍሩን አሁን ለምሳሌ አለማርነቅ አይቻለም ትክክለኛ አይምሮ ያለው ሰው እሱን ሳይ አለማርነቅ አይቻለምና ሳዶላኔ አልቦሽን አርገሽ አልቦሽን አርገሽ በጥልፎ ቀሚስ አምረሽ ተውበሽ ሳዶላኔ አልቦሽን አርገሽ በጥልፎ ቀሚስ አምረሽ ተውበሽ ከቁንጅናሽ ጋር አለሽ ደስደስ ወደርም የለሽ ካንቺስ የሚደርስ የደም ገንቦነሽ የውብ ዳርቻ መሰከረሽ ነው የለሽማቻ ጥርስሽ ፍልቅልቅ አይንሽ አልኦሎ አንገተ ረጅም የኔ መለሎ የውብ መቤት የዳ አራገሯ እንዴት ከርመሻል የባላገሯ እንዴት ከርመሻል የባላገሯ የኔ ሳዶላ ብርገነሽ ለኔ ዘዴ ፈልገሽ ዋይ ከጎኔ የኔ ሳዶላ ብርገነሽ ለኔ አይቻል ጠግብሽ አትራቂ ካይኔ እና ሄያንን ያለ ይቀጥል ይችላል ስሜ ደጉ ዳኛው እባላለሁኝ የተወለድኩት ደቡብ ጎንደር ስማዳ ጋይንት በመትባል ክፍለ ሀገር ነው የተወለድኩት ነገር ግን ወላጆቼ በስራ ምክንያት ኑሯቸውን በምዕራብ ጎጃም አገው ምድር ጃዊ የምትባል ከተማ ነው ኑሯቸውን ሲያደርጉን እኔም በዛው ኑሬን አደረኩኝ የመጀመሪያ ደረጃ ትምህርቴንም ሁለተኛ ደረጃ ትምህርቴንም የተማርኩት በዚያው ነው ማለት ነው። ከኪነ ጥበቡ ጋር ተያይዞ ምን ያህል ጊዜ በኪነ ጥበብ ዓለም ውስጥ ከቆየውኝ ያው አራተኛ ክፍል አምስተኛ ክፍል እያለው የሙዚቃ ሳብጀክት የሚባል ነበርና በዛ ሰዓት ነው መምህራችን የሙዚቃ መምህራችን በጣም ቆንጅዬ ነው እሱና ቆንጆ ከመሆኑም እንደገና ደግሞ ሙዚቃ ሲያዝ ምናምን የሙዚቃ የዋሽንት የክራር ምናምን ክላስ እየመጣ ይጫወትልን ነበርና በዛ በቃ ሲያንጎራግር በጣም ደስ ይላል እና በዛው ነው የተሳብኩት። ከዛ ቀጥሎ እንግዲህ በዛው በሚኒ ሚዲያ ክበብ አለ ትምህርት ቤት ውስጥ በዛው መሳተፍ ጀመርኩኝ። እንዲሁም ደግሞ ሃይ ስኩል ሰልፍ እንደዚህ ባንዲራ ከተሰቀለ በኋላ ከተዘመረ በኋላ በሚኒ ሚዲያ ክበብ አለ ውስጥ ለፊት ለፊትና እዛሽ ጋር ለተማሪዎች አቀርብ ነበረ እና ተማሪዎች በጣም የተለየ ፍቅር ነበር የሚያሳዩኝ እና በዛው አጋጣሚ የአገሬ ልጆች በጣም አመሰግናቸዋለሁ ወዳቸዋለሁ እና በእነሱ ምክንያት ነው እንግዲህ ከዛ ቀን ጀምሮ ነው እንግዲህ እኔም ወደ ዘፋኝነት ማለት ዘፋኝ ሆናለሁ አይነት ስሜት እየተሰማኝ ያሰብኩ የመጣው ማለት ነው። ምን ይመስላል ወደ አዲስ አበባ መቼ መጣ የሃይ ስኩል ትምህርት የተጠረ ጨርሰው አሁን እዚህ ትምህርት ደረጃ ወደ አዲስ አበባ የመጣሁት 2007 አካባቢ ነው። እንዳልኩ ቀደም ብዬ እንዳልኩ ሁለተኛ ደረጃ ትምህርቴንም የጨረስኩት እዛው ጃዊ በምትባል ከተማ ነው እና ከዛ በአጋጣሚ እንግዲህ ጃዊ የሚባለው ሀገር ያው ትንሽ በረሃ ከመሆኑ የተነሳ ህመም አይጠፋም ነበር እና ያኔ በጣም አለማም ነበረ እና በአጋጣሚ ወላጅ አባቴንም ካጣው በኋላ ትንሽ ኑሮ ከበደ እና በጣም ያመኝ ነበር ተደጋጋሚ። ከዛ ህክምናዎችን ሳደርግ ምናምን ምንም አይነት መፍትሄ አላገኘሁም ነበረ። ስለዚህ መፍትሄ ስላላገኘሁኝ ምንም ስለ ነገ ማስበው ነገር አልነበረም። ምክንያቱም አንደኛ ወይ ህመሜን ማወቅ አለብኝ፣ ለህመም ካወቅኩ በኋላ መፍትሄ ማፈላለግ ነበረብኝ። ስለዚህ ስላልተነገረኝ ስላላወቅኩትኝ ምንም አይነት ተስፋ አልነበረኝም ነበርና አጋጣሚ ወደ አዲስ አበባ መጣሁኝ። አዲስ አበባ ከመጣሁ በኋላ ያው ዞር ያልኩ ምናምን አዲስ አበባን ያው በፊትም የማየት ጉጉት ስለነበረኝ አዲስ አበባን
እና አጋጣሚ ሆኖ መልካም ሴት አጋጠመኝ ማለት እናት ሆነች ያኔ ሰው ሲያናግረኝም ማድርጋቸው ድርጊቶችም እጅግ በጣም አላስፈላጊ ነው ነበሩና ይህን ሁኔታ የተረዳች አንድ ሴት ነበረች በአጋጣሚ ሷ ቀረብ ብላ ሁኔታዬን ስትረዳ ለመረዳት ሞከረች እኔም ጠጋ ብሎ ለሚረዳኝ ችግሬ እናገር ነበርና እንትነው እንደዚህ ምናምን ተስፋ የሚያስቆርጥ እንደዛ አይነት ድርጊት ምታደርግበት ምናምን ስለኝ እኔ በጣም ያመኛልና የሚያመኝ ነገር ደግሞ በህክምና ምንም አይነት መፍትሄ አላገኘውም ስለዚህ ስለ ነገ ማስቡ ነገር የለም ምናምን አልኳት እና በጣም ደነገጠችና አጋጣሚ ምናልባት እኔም ታማሚ ነበርኩና ሚቅዱና የሚባል ጧሪ ደጋፊ ያጡ ወገኖችን ሚረዳ ሚጦር ሚያሳክም አለ እና እነሱ አሳክመውኛል አሁን ደና ነኝ ምናልባት አንተንም ሊያሳክሙ ይችላሉ ሉሰድ ወደ እነሱ ምናምን አለችኝ ከዛ ያው ሄድን ልክ እንደሄድኩኝ ያው ትንሽ እንደነገጥኩ ምክንያቱም እዛ ያለው ነገር በጣም ያስደነግጣል በርካታ ያልጋ ቁራኛ ነው ያሉት ብዙ ዲሴብል ሊሆኑ ያካል ጉዳተኛ የሆኑ ሰዎች ናቸው ያሉት ራሳቸውን ችለው መንቀሳቀስ መመገብ የማይችሉ ናቸውና እነሱም ባየው ጊዜ እጅግ በጣም ደነገጥኩኝ በቃ እዛው እኔም እዚህ መልካም ስራ እየሰራሁኝ ጊዜ ሞት እንጠብቃለሁ የሚል ውሳኔ ወሰንኩኝ ማለት ነው ያው ከዛን ቀን ጀምሮ እንግዲህ እዛው እያገለገልኩኝ ደግሞ የተለያዩ እዛው ማዕከል ውስጥ ክሊኒክ ነበርና ከተለያየ ሆስፒታል በጎ ፈቃደኛ ዶክተሮች ይመጡ ነበር እና እነዛ ዶክተሮች እንደማንኛውም በጎ ፈቃደኛ ሰራተኛ እንደሚታከሙ ሁሉ እኔም ቀርቤ ያው ማማከር ጀመርኩኝ እነሱን አማከርኩኝ በሂደት ትንሽ የተለያዩ ምክራዎችን አደረጉልኝ መፍትሄ መጣ እንዲሁም ደግሞ አባቶችን በዋናነት ወሊ ላይ ነበር በሽታው ያለ ነበርና እነሱንም የባህል መድኃኒት ሲያፈላልጉልኝ ስሞክር እንዲሁም ደግሞ ፋርማሲዎችን በማጠያየቅ እንደዛ እንደዛ ያልኩኝ መፍትሄ መጣ እግዚአብሔር ይመስገን አሁን ደህና ነኝ ትምህርት ተመርያለሁ ዲፕሎማ አጠናቀቅኩ እዛው ዲፕሎማ ካጠናቀቅኩ በኋላ በጻፊነት ማዕከሉን እያገለገልኩኝ እንግዲህ እንደ እግዚአብሔር ፈቃድ ቀጣይ አመት ዲግሪን መጨረሳለሁ ብዬ አስባለሁ በሙዚቃ ስራስ የልምምድ ሁኔታው ምን ይመስላል እየተለማመድክ ነው ለመለማመድ እዛ መቀደኛ ውስጥ እየሰራህ ለመለማመድ የሚያስቸግር አይደለም ያው በርግጥ ያስቸግራል ሁኔታው ምናምን እቹ አይደለም ግን ያው ወጣ ያልኩኝ አንዳንድ ጓደኞችን ያገኘሁኝ ከነሱም ጫካማ አንዳንድ ይወጣለሁኝ እነሱ ጋር ሞክራለሁኝና ያለው በርግጥ ባሁን ያለው ነገር ሁኔታው ለሙዚቃ ስራ እጅ በጣም አስቸጋሪ ነው ምክንያቱም አሁን ያለንበት ሁኔታ የሰላም ጉዳይም አለ በዛው ወቅት ደግሞ አንድ ወቅት ደግሞ ኮሮና ምናምን ነበርና ትንሽ እነሱ ለኪነጥበብ ትልቅ ተዳሮት ሆኖ ነበር እንደዛ እንደዛ ሆኖ ያው ትንሽ አሁንም ስራ ላይ ያለ ትምህርት ምናምን ስለሆነ ትንሽ ተቀዛቀዘ እንጂ አሁን ወደፊት እንግዲህ ይቀጥላል ብዬ አስባለሁ እስካሁን ለዚህ ቢበቁ ስራዎች አሉ ለዚህ ቢበቁ አንድ ነጠላ ዜማ አለኝ ምነው ሸዋጋ ኢንተርቴንመንት ነው የተሰቀለው ዳጉ ዳኛው ቢሎ ቢገቡ ያገኙታል ማለት ነው ዘው ጨረቃ ድንብሉ ቀይ ተሰኘ ነው እና ዛጋ ቢገቡ ያገኙታል አንድ ነጥላ ዜማ አለኝ በሙዚቃ ስራ ለመቀጠል ያው እንዳልኩ አሁን ያለው ነገር የስራው ሁኔታ ማለት ስራም ሰራለሁኝ ትምህርትም ማራለሁኝ አንድ ይሄ ነው ሁለተኛ ነገር ደግሞ እንዳልኩ የሀገራችን ሁኔታው ትንሽ ለኪነ ጥበብ ትልቅ ተዳሮት ነው ያለው መጀመሪያ ሰላም ይቀድም አይደልና ሁሉም አሁን ላይ የኑሮ ውድነቱም አለ እና ይሄንን በኑሮ ውድነት የተጨነቀን ሰው እንዶ ሙዚቃ ስማልኝና ድራማ ስማልኝና ማለት ትንሽ እና እንደዛ አይነቱ ትንሽ ጥሩ ስሜት የተሰማኝ አይደለም ምናልባት እንግዲህ ሀገራችን ሰላም ከሆነች እኔም ደግሞ በኪነ ጥበብ ስራም ጎን ለጎን ሰራለሁ ብዬ አስባለሁ ጨረቃ በዋናነት ያው እንግዲህ ታሳ እንግዲህ ምኖሻ ላይ ኢንተርቴንመንት አለላቸው አንቺዬ ያሳለፍነው ጊዜ በሳቅ በጨዋታ የኔ ዓለም ተመልሶ መጣል በናፍቆት ትዝታ አንቺዬ ሰው ሁሉ ተኝቶ ወጣለች ጨረቃ የኔ ዓለም ብቅ በይ በዋሮ ሀምበል ድንቡል ዶቃ ጨረቃ ድንቡል ዶቃ አጼ ቤት ገባቻው ጋ ጨረቃ ድንቡል ዶቃ ሂዳለች ከአድማስ ሰረቃ ይህን ይመስላል።
ወደፊት እንግዲህ በኪነ ጥበቡ ምገፋበት ደስ ይለኛል ትወናም ደስ ይለኛል በሙዚቃው በድምጹም ደስ ይለኛል ብቻ ብዙ ነገር አለ ያው በኪነ ጥበቡ ዓለም ላይ ትንሽ የራሴን አስተዋጽኦ አበረክታለሁ ያስባለሁኝ አሁን ላይ ያው ትንሽ ተማሪም እንደመሆኔ ከትልልቅ ሰዎች ጋር ለመገናኘት ምናምን ጊዜ ያስፈልጋልና ምናልባት እንግዲህ ትምህርቴን ከጨረስኩ በኋላ የሙሉ ጊዜ ስራዬን አድርጓለሁ ያስባለሁኝ ምናልባት የሙሉ ጊዜ ስራ ሳደርገው ያኔ ከብዙ ሰዎች ጋር እገናኛለሁ ያስባለሁ ጥሩ ስራ እሰራለሁ ያስባለሁኝ ናኖ ናኖ ነኝ ናኖ ናኖ ነኝ ካንቻለኝ ጉዳይ ናኖ ናኖ ነኝ ናኖ ናኖ ነኝ ካንቻለኝ ጉዳይ የአባይ ጥቁር እንጨት ያበባል በሰኔ የአባይ ጥቁር እንጨት ያበባል በሰኔ ተጨነኩ ተጠበቅ ወይ ማኙ ወይ እኔ ተጨነኩ ተጠበቅ ወይ ማኙ ወይኔ እንጦጦም አልወጣ ዝቋላም አልወርድ እንጦጦም አልወጣ ዝቋላም አልወርድ አለች ከዚህ መንደር የምትወደድ አለች ከዚህ መንደር የምትወደድ መኝታው ጠባብ ነው ሰውም አይጨምር መኝታው ጠባብ ነው ሰውም አይጨምር ብቻ ሷትን ጣና ሲጠበኝ ደረ ብቻ ሷትን ጣና ሲጠበኝ ደረ ናኖ ናኖ ነኝ ናኖ ናኖ ነኝ ካንቻለኝ ጉዳይ ናኖ ናኖ ነኝ ናኖ ናኖ ነኝ ካንቻለኝ ጉዳይ እኔ መስላል ማድንቃቸው ዘፋኞች እንግዲህ ትክክለኛ የጥበብ ሰዎችን ወዳሉ ሙዚቀኞችን ወዳሉ ምክንያቱም ትክክለኛ የጥበብ ሰው ስለ ለምሳሌ ከዘፈናቸው ከሙዚቃቸው ባሻገር ለማህበረሰቡ ጥሩ ምልከታ ያላቸው ሀገራቸውን የሚወዱ ስለ ማህበረሰቡ የሚጨነቁ ሰዎችን አብዝቼ ወዳለሁ ለምሳሌ እንደነ ቴዲ አፍሮ አይነትን ቴዲ አፍሮን አሁን ለምሳሌ አለማድነቅ አይቻልም ትክክለኛ አይምሮ ያለው ሰው እሱን አለማድረግ አይቻልምና እንደ በተለይ ዝጥናዎቹ እነዚህ እነ ሚኪያስ ቸርነትን የፍቅር ሰዎች ናቸው ዳዊት አለማየንም አድንቀዋለሁ በጣም ትልቅ ሀሳብ ያለው ስሉ አገሩን ይወዳል በጣም የሚገርም ልጅ ነው እና እሱን በጣም አድንቀዋለሁ ሊያንቀሳቅስ የሚችል እንግዲህ አቅም ነው አቅም ሲባል ገንዘብ ነው እንግዲህ ገንዘብ ሁሉን ነገር ያንቀሳቅሰዋል እሱ ከተገኘ እንዲሁም ደግሞ ትልቅ ብዙ አመት በሙያው የሰሩ ኤክስፒሪየንስድ የሆኑ ሰዎች ጋር ጠጋብዬ እነሱ ጋር ሲሆን ትንሽ ያው ብዙ ነገር እሰራለሁ ብዬ አስባለሁ በስራዬ ውጤታማ ሆናለሁ ብዬ አስባለሁ ነገር ግን ያው ትንሽ አሁን ላይ እነሱ ጋር ለመገናኘትም ጊዜው ምንም ይገድባልና ለዛ ነው ሙዚቃው ጋር አይገናኝም ለምሳሌ አካውንቲንግ ኤንድ ፋይናንስ ነው እየተማርኩት ያለሁት ለማንኛውም ተምሮ መገኘት ጥሩ ነገር ነው እንጂ ያው መማሪን ወደዋለሁኝ ነገር ግን ያው አያገናኘውም ብዙም አያገናኘውም የሚኪያስ ቸርነት የኔ ድሃ በጣም ደስ ይለኛል ኦሆ አይመስለኝም ነበረ ኦሆ ላፍታ እንኳን ማጣት ኦሆ ዛሬ ከአይኔ ራቀች ኦሆ ወሰዳት ስደት ከሰው ሀገር ቤት የኔ ድሃ የኔ ድሃ የኔ ድሃ የኔ ድሃ የመጨረሻ መልእክቴ እንደው እንግዲህ አሁን ያለሁበት ሚቅርና ነው እየሰራ ያገለግልኩ ያለሁት በመጀመሪያ ማስተላለፍ ፈልገው
ميجرنيان متو يمايك غونيتو مايكسو بقربت متو بيغوني دس يلنيال مكنياتوم بركات يميسماو نغرنا باكال بتام اجي بتام يليال سلازي كلهم سو ملكام نغرن بيابرتاتا طرو طرو ايمرو يالاتون سوج بندغف بنا برتاتا اجي بتام دس يلنيال اند بينيام اينت يالو سوجين ما برتاتات طرو نغر نو لاغراچم لو دفيتو لما برزاون طرو نغر نو نا ملكام نغر نو مياستماروت سلازي ሁሉም ሰው እዛ ጋር መጥቶ ቢጎበኙ መጥቶ ቢመጡ ያትርፉበታል እንጂ አጎርላቸው ለነፍሳቸው መልካም ስንቅ ይዘው ይሄዳሉ በያስባለው እና ሁሉም እንደያቅሙ ገንዘብ ያለው በገንዘቡ አቅም ያለው በጉልበቱ ጉልበት ያለው በጉልበቱ በዛ ግቢውስ ብዙ ስራዎች ይሰራሉና እዛ ጋር መጥቶ ብዙ መስራት ማገዝ ይቻላል እንዴም ደግሞ ለነሱ ለአረጋኖች ያው ጉዳላ የነበሩ ሰዎች ፍቅር ያስፈልጋቸዋል ስለዚህ ፍቅር መስጠት ትልቅ ነገር ነውና እንደዚህ ለዚህ ቢያደርጉ መልካም ነው እንዴም ደግሞ ኢትዮ ቴሌኮም የገቢ ማሰባሰቢያ ብሎ የሰጣቸው ያጭር ኤስኤምኤስ አለና በዛ ማካኝነት 8161 ላይ ኦኬ ብሎ ቴክስት በማድረጉ በቀን 1 ብር መርዳት ይችላሉ ማለት ነው ሁሉም ማበረሰብ ያለኝ መልእክት ይሄ ነው እንደገና ለሀገራችን ይሄን የባሁን ሰዓት የሚታየው የዘረኝነት መጥፎ በሽታ አለና እሱን ፈጣሪ ያስወግድልን ይሄን ለማለት ፈልጋለሁ Subscribe like comment share ያድርጉ